ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ለየት ያለ ሰላጣ ነው ይዤላችሁ የመጣሁት። እንዲህ ከሰራ ነው ማዮኒዝ ጋር ቀላቅለን ደግሞ የሚጣፍጥ ሰላጣ፣ ዛሬ እሱን ነው የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን ሰብስክራይብ ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም ላይክ ብታደርጉ ለእኔ ትልቅ ድጋፍ ነው የሚሆነው። እንደሚጣፍጥ ሰላጣ ዛሬ አብረን እንሰራለን። እዚህ ጋር ሁለት ካሮትና የተወሰነ ብሮኮሊን አምጥቻለሁ። እሱ ላይ ውሃ ጨምረን እናገነፍለዋለን። እሱን እያገነፈልን ደግሞ እዚህ ጋር ሩብ ያክል ጥቅል ጎመን አለኝ፣ እንዲሁም ነጭ ሽንኩርት፣ ባሮ፣ ዝኩኒና እንዲሁም ቃሪያና ሎሚን ያመጣሁት። አሁን በመጀመሪያ እዚህ ጋር ጥቅል ጎመኑን እንደዚህ ቀጠን ቀጠን አድርጌ እየከተፍኩት ነው። አከታተፉ እናንተ በምትፈልጉት መክተፍ ትችላላችሁ። ያው እኔ ቀጠን ቀጠን ያረኩትና ረዘም ያረኩት ስስ ስለሆነ ለመበላትም አያስቸግርም ብዬ ነው። በጣም ነው የሚጣፍጠው። ከትላንት ወዲያ ከሰራሁት ማዮኒዝ ጋር ቀላቅለን ነው ቆንጆ አድርገን ነው የምንሰራው። ትወዱታላችሁ። ያኛውንም ማዮኒዝ ያላያችሁ ሰዎች ካላችሁ በጣም ቀላል የሆነ የማዮኒዝ አሰራር ነው። እንቁላል ተቀቅሎ በቀላሉ የሚሰራ ማዮኒዝ ስለሆነ እስቲ ገብታችሁ ተመልከቱትና ሞክሩት። ያልሞከራችሁት ሰዎች ካላችሁ በጣም ቆንጆ ማዮኒዝ አሰራር ነው። አሁን እዚህ ጥቅል ጎመኑን ጎድጎድ ያለ ቃሪያ ያረኩና ጨውና ትንሽ ዘይት አድርጌ የፈላ ውሃ ነው ማረግበት። ከዚህ በፊት እንደዚህ የፈላ ውሃ እያደረግኩኝ የሰራኋቸው ሰላጣዎች አሉ። የጥቅል ጎመን ሰላጣ ማለት ነው። በጣም ቆንጆ ነው። እንደዚህ እያደረጋችሁ ውስጥ ይስሩትና ታዩታላችሁ። በጣም ነው የሚጣፍጠው። ይኸው የፈላ ውሃ ዘለግ አድርጌ እንደዚህ ጨመርኩበትና ውስጡ በደንብ ዘፍዘፍ እንዲልና አንድ 10 ደቂቃ ያክል እናስቀምጠውና ሌላውን ስራ ደግሞ እንሰራለን። ይኸው እዚህ ጋር አሁን ብሮኮሊው እንዲሁም ደግሞ ካሮቱ ቆንጆ ሆነው እዚህ ጋር ገንፈል ብሎልኛል። እሱን አውጣውና ይሄው እንደዚህ አውጥቼዋለሁ። አሁን እሱን አውጥተን ደግሞ እዚህ ጋር ደግሞ ሽንኩርታችንን እንከትፋለን። ሽንኩርቱን በሽርሚሪ ነው እየከተፍኩት ያለሁት። በጣም ነው የሚጣፍጠው። ቆንጆ የሰላጣ አሰራር ነው። ማዮኒዝ እንኳን ባይኖረው ብቻውን እንኳን ብትሰሩት ራሱ በጣም ነው የሚጣፍጠው። ይኸው እንደዚህ አድርጌ ሽርሚሪ ሽንኩርቱን በደንብ ትንትን አድርጌዋለሁ። ከዛ ደግሞ ነጩ ሽንኩርት ደግሞ እንደዛው ደቀቅ አድርገን ከትፈዋለን። ይኸው እንደዚህ አድርጌ ነጭ ሽንኩርት ከትፌዋለሁ። እንደዛው ደግሞ ዝኩኒውንም ደግሞ እንደዛው እንከትፈዋለን። ያው አከታተፉ እንዳልኳችሁ ነው፣ እንደምንፈልገው መክተፍ እንችላለን። እዚህ ጋር ግን አሁን ሳሳ አድርጌ ነው ዝኩኒውን እየከተፍኩት ያለሁት። ሳሳ ሲል ውሃ ቶሎ አይፈጥርብንም፣ ቶሎ ቶሎ ውሃው እየተነነ እንዲወጣለን ማለት ነው። ያው ይሄን ያህል ከትፍ ያለው። ከዛ እዚህ ጋር መጥበሻ የምሰራበትን ጥጄ ነጩ ሽንኩርት አደረግኩት። የተወሰነ ዘይት እንደዚህ እናደርግበታለን። ኖርማል ዘይት ነው የማደርግበት፣ ለምግብ ስንሰራ ለወጥ የምንጠቀመውን ሰንፍላወር ዘይት ማለት ነው። እንደዚህ ያህል ነጭ ሽንኩርቱ ከሞቀልን በኋላ ከዛ የከተፍነውን ዝኩኒ ጨምረን አብረን እንትንደዋለን፣ ጠበስ ጠበስ እናደርገዋለን። ያው ዝኩኒ ጠበስ ጠበስ ቢል ነው ቆንጆ የሚሆነው። ኪያር ያው ጥሬውን መብላት እንችላለን።
በዚህ አጋጣሚ ደግሞ ሁሉ ጊዜ የመጣችሁ የምታበረታቱኝ በኮሜንት በላይክ እያደረጋችሁ አይዞሽ በርች እያላችሁ ለዚህ ያደረሳችሁኝ ሁሉ በጣም ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። አሁን እዚህ ጋር ባሮ ሽንኩርትና ቀይ ሽንኩርት ጨመርኩበት። ያው ይሄን ያህል ሙቅ ሙቅ አርጌዋለሁ። ዝኩን ይሄን ያህል ሰከበሰለ ይበቃዋል። እሱን ደግሞ አውጥቼ ደግሞ እዚህ ጋር ያገነፈልኩትን ካሮትና እንዲሁም ደግሞ ብሮኮሊ እንደዚህ ያልኩ እየከተፍኩት ነው። ካሮቱን ከተፊዋለሁ፣ ብሮኮሊውን ደግሞ ግንዱንም ጭምር ነው እኔ የምጠቀመው። ለጋ ከሆነ ግንዱ በጣም ነው ቆንጆ ነው፣ አትጣሉት ግንዱን። ያው እንደዚህ አድርጌዋለሁ። እዚህ ጋር የምቀይጥበት እቃ ላይ ጥቅል ጎመኑን አጥልዬ በማጥለያ ላይ አስቀምጬ ውሃውን ከጨረሰ በኋላ ነው ይዤ የመጣሁት። ያው እንትን ካለ በኋላ ማለት ነው፣ አንድ 10 ደቂቃ አብሮት ቁጭ ካለ በኋላ ማለት ነው። ከዛ ካሮቱን ጨመርኩ፣ ከዛ ብሮኮሊኑን ጨመርኩ። የከተፍናቸውን ሁሉንም እንደዚህ እያደረግን እንዲሁም ደግሞ እዚህ ጋር ያሞቅነውንም እንደዚህ ለብ ለብ ያደረግነውንም እሱንም እንጨምራለን። ዙኩኒው በስሏል። እዚህ ጋር እኔ ቃሪያ አንድ ቃሪያ እንደ ሰንጠ ሰንጠቅ አድርጌ ጨምሬበታለሁ። ቃሪያ ካልፈለጋችሁ ባትጨምሩበትም ትችላላችሁ። ጥቅል ጎመኑ በሙቅ ውሃ ስትዘፈዝፉት ጨውና ዘይት ትንሽ አድርጋችሁ ቆንጆ ቴስት ነው የሚያመጣውና ጥሬ ጥሬ አይላችሁም። ለሰላጣ እንደሱ እያደረጋችሁ ተጠቀሙ፣ በጣም ቆንጆ ነው። ይኸው ከስር ድረስ በደንብ አድርጌ ለውሸዋለሁ። እዚህ ጋር የተወሰነ ጨው ጨመርኩበት፣ እንዲሁም ደግሞ ቁንዶ በርበሬ። ከዛ የሰራ ነው ከትላንት ወዲያ የሰራ ነው ማለት ነው። እሱን ደግሞ እንደዚህ አድርገን ደግሞ ማዮኒዙን ጨምርና ግማሽ ሎሚ፣ በደንብ ውሃ ያለው ሎሚ ነው። እሱን ግማሽ ጨምሬበታለሁ በማጥለያ ፍሬው እንዳይገባብኝ ብዬ ጨምሬዋለሁ። ከዛ አሁን በደንብ አድርገን እናዋህደዋለን። ማዮኒዙ ምን ያህል ቀን ይቀመጣል ብላችሁ ነበር? ሳምንት ያህል መቀመጥ ይችላል። ግን ከፈለግን ግን ፍሬሽ ፍሬሹን እየሰራን ብንመገበው በጣም ቆንጆ ነው፣ ቀላልም ስለሆነ መስራቱ ማለት ነው። ያው እንደዚህ አድርጌ ለውሼዋለሁ። አሁን ደግሞ በእቃ ላይ እናቀርበዋለን። እዚህ ጋር የማቀርብበት እቃ አምጥቻለሁ፣ እሱ ላይ አድርገን ደግሞ እናቀርባለን። በጣም የሚጣፍጥ የሰላጣ አሰራር ነው። ትወዱታላችሁ፣ በእውነት ሞክሩት። ሞክራችሁ ደግሞ ሀሳብ አስተያየታችሁን በኮሜንት ብታሳውቁኝ ደስ ይለኛል። ያው ስራዬ ከተመቻችሁ ደግሞ ላይክ ብታደርጉልኝ ለእኔ ትልቅ ድጋፍ ነው። ያው ሁል ጊዜ እላችኋለሁ፣ ላይክ ሲኖር ነው ስራ የሚታየውና ለዛ ነውና ላይክ ብታደርጉልኝ ደስ ይለኛል። ይኸው እንደዚህ አድርጌ አቅርቤዋለሁ። ቀምሼ አሳያችኋለሁ። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ፣ ሁል ጊዜም ደግሞ አይዞሽ በርቼ እያላችሁ ለዚህ ስላደረሳችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይኸው እንግዲህ የሚጣፍጥ ሰላጣ ነው እየቀመስኩ እያሳየኋችሁ ነው። እናንተም ሰርታችሁ ሞክራችሁ ንገሩኝ። ስለ ሁሉም አመሰግናለሁ። በሚቀጥለው በሌላ ስራ እመለሳለሁ። ሰላም ሆኑልኝ። ቻው።